ሀበሻ ወይስ ደግሞ ኢትዮጵያ ዩቱበሮች ነው ያለው። እንደዛ እያረኩኝ ነው አማርኛዬን ራሱ የምማረውና ዛሬ በጠዋቱ እንዴት ነው ይቅርታ ይቅርታ አባት አነሳሽ ይቅርታ። በጣም ብዙ ጊዜ እዚህ የሚመጣው አሜሪካ ውስጥ የሚገባው ማለት ነው ሰው ህይወቱ በጣም የሚገርመው እዚህ ስንመጣ በጣም ብዙ ሰው ህይወታችን እንደ ሙቪ ነገር ነው የሚመስለው አይደል? ግን እዚህ ስትመጪ በጣም ብዙ ነገር የማናውቀው ነገር አለ። ቋንቋው ራሱ እኛ የማናውቀው ነገር ነው እና እኔ የምለው ቀስ እያለን ትንሽ ዶክመንት እያደረግን ፖስት ዩቱብ ላይ ካደረግ ነው በጣም ቆንጆ ነገር ነው ይሆናል ብዬ አስባለሁ በእውነት። ለምን ሀበሻ እዚህ መጥቶ ስራ አግኝቶ ስራውን ሰርቶ ወደ ሀገር ገብቶ ዶክመንት ካረግ ነው ለእኛ ማለት ነው ላይክ ፎር ዩርሰልፍ። እኔ ራሱ አሁን እንደዛ እያረኩ ስለሆነ በጣም ነው ደስ የሚለኝ። ለምን እስፔሻሊ ኢትዮጵያ ሁናችሁ የምትኖሩ ሰዎች ዩቱብ መክፈትም አለባችሁ በእውነት። ለምን ለእኛ እዚህ የምንኖረው ሰዎች ማለት ነው በጣም ብዙ ነገር ይናፍቀናል። ለዛ በሆነ ነስታልጂያ ነገር አለ ላይክ ምግብ ቤት ገብታችሁ ምግብ ስትበሉ ወይስ ደግሞ ሱቅ ገብታችሁ የሆነ ነገር ስትገዙ ምናምን እኛ እኮ እነሱን ነገር ማወቅ እንፈልጋለን። ስለዚህ እዛ ከኖራችሁ የእናንተን ህይወታችሁን ዶክመንት ማድረግ ጀምሩ በእውነት። ፍሪ ነው እኮ ፍሪ ስለሆነ ራሱ we have to take chances on this platform ብያስባለሁ በእውነት። እውነቴን ነው የምር አንዳንዴ በጣም ኮምፎርታብል ምናምን ስላልሆነ ገባኝ። እኔ ራሱ ከኔ ሴት ጓደኛ ወይስ ከጓደኞች ጋር ትንሽ ላይ ለመቁረጥ አንዳንዴ ትንሽ ይከብዳል ገባኝ። እውነቴን ነው በላቸው በእውነት። እኔ ሁልጊዜ አሁን ሀበሻ ወይስ ደግሞ ኢትዮጵያ ዩቱበሮች ነው ያለው እንደዛ እያረኩኝ ነው አማርኛዬን ራሱ የምማረው እና በጣም ቆንጆ ነገር ነው። ዩቱብ is a very powerful platform እና እኛ ራሱ we have to take opportunity utilize the platform instead of always consume ነገር ማይሆን አንዳንዴ ትንሽ creativity ምናምን ማድረግ አለብን በእውነት ነው እኮ። ሁልጊዜ እኔ ራሱ አንዳንዴ አይዲያ ምናምን ልውሰድ እያልኩኝ ዩቱብ ላይ እየገባሁ በቃ ሰዓቱ ያልፋል ሰዓቱ ይወጣል። ኦልሶ አንዳንዴ የሆነ ነገር ሳይ አይ ብዬ ሩጬ እጽፈዋለሁ ግን በጣም ቀስ ብዬ ነው ስራውን የምሰራው እና ለምን እንደሆነ ራሱ እኔ እንጃ። ግን አሁን ቶሎ እያልኩኝ ቪዲዮ ምናምን መልቀቅ በጣም እፈልጋለሁ በእውነት። ግን ትንሽ ሰዓት ይፈልጋል ኤዲት ለማድረግ ቪዲዮ አይዲያ ለማውጣት። እኔ ራሱ በጣም አዲስ ነኝ አሁን እየተማርኩኝ ነው እና እናንተም አዲስ ከሆናችሁ ችግር የለም። በጣም ብዙ ጊዜ አዲስ ዩቱበሮችን ሳይ እኔ ራሱ በጣም ነው ደስ የሚለኝ እና ቶሎ ብዬ ነው ሰብስክራይብ የማደርገው። ለምን የሆነ ቪዲዮ ነገር ሲሰሩ ለእኔ ራሱ አይዲያ ምናምን ይሰጠኛል እና በጣም ነው ደስ የሚለኝ። ጃኒ ራሱ በሁለት መቶ ሺህ ገባ። ከዛ በኋላ ደግሞ ኤፍኤም ራሱ በአንድ መቶ ሺህ ገባ እና በጣም ነው ደስ ያለኝ ለእኔ ራሱ። ለምን የእነሱን ቪዲዮ አይዲያ ሳያቸው አይ እኔም እኮ እንደኔ አድርጌ መስራት እችላለሁ። ከሱም አድርገሽ ወደዚህ ገብተሽ ክሪኤት ስታደርጊ በጣም ነው ደስ የሚለው እና በቃ ያችኛዋን ደበል እሺ።